አይነ ሲሞን ይባላለሁ የመጣሁት ከሻማና አጥቢያ ነው። በርግጥ ከዚህ በፊት ብዙ ጊዜ ኢትዮጵያ ውስጥ አልቆየውም። ከ2003 ጀምሬ በአገር እንዳልነበርኩ ነው። ኢትዮጵያ ከገባው ገና አንድ ወሬ ነው። ይሁንና ግን ኢትዮጵያም ያኔ ሲኖርም ሁሌ ጎሮሮዬ እንዳመመኝ ነው። ሁሌ በቃ ሁሌ ጎሮሮዬን እንዳመመ ሌላ በሽታ ምንም የለኝም። ጎሮሮዬ ሁሌ እንዳመመ ቶንሲል ይባላል። ግን የኔ ቶንሲል ደግሞ ከሰው ቶንሲል የተለየ ነው። ከውስጥ ያብጣል፣ ከውጭ ያብጣል። እንደዛም እየተጨነቅኩኝ ከሀገርም ውጭ ባለው ጊዜም ሁሌ ብሬ ለቶንሲልና ለጎሮሮዬ በሽታ ነበረ። ባለፈው መጣው መጥቼ ወደዚህ ሲመጣ በሰላም መጣለሁ ብዬ እያሰብኩኝ ጌታ ምስክር ነው ከጎሮሮዬ አሁንም መጥቶ እንቅ አደረገ። በቃ አነቀ፣ ከውስጥም ከውጭም አበጠ። በጣም ተጨናነቁ። እናቴ እኔን ሐኪም ቤት ወስዳለሁ ባለች ጊዜ እትዬ እኔ ሁሌ የነብር ሐኪም ቤት የጎሮሮ ሐኪም ቤት አልሄድም፣ በቃ አልፈልግም። ዛሬ እግዚአብሔር ከፈለገኝ በቃ እንደፈለገ ያድርግ፣ ወይ ይፈውሰኝ ወይ ይግደለኝ። እኔን ሐኪም ቤትም አትበ እናቴ። የጎሮሮ ነገርማ ጨነቀኝ። ከሀገር ውጭም የጎሮሮ በሽታ፣ ኢትዮጵያም የጎሮሮ በሽታ ብዬ በጣም ተጨነቁ። እናቴ እንደዚህ አለች፣ ልጄ እኔ የነቢዩ የእስራኤል ዘይት አምጥቼ እቤት ያለው አለ ውሰጂና ቀቢ፣ እንደዛ ሐኪም ቤት ጥለሽ አው በቃ ይሄ ዘይቱ ይፈውስሻል ብላ እናቴ እኩል ሌሊት ሰኞ ዕለት ማታ ሰጠችኝ። ስትሰጥ የጌታ ምስክሬ ነው፣ ምራቄ መዋጥ አልችልም፣ አፌን መክፈት አልችልም። ከዚህ በውጭ በዚህ በኩል ከውስጥ በሁለት በኩል ዘግቷል። ከዛ ሰው ይሄ ከፈነዳ ትሞች ያለሽ አሉኝ። ከሞትኩም በቃ እድሌ ነው፣ ምንም ማድረግ አልችልም ብዬ ሳለው እግዚአብሔር ደርሶኝ የነቢዩ የእስራኤል ዘይት ያው ዛሬ ለምስጋና አብቅቶ አይኑን አላየውም። የመጀመሪያ ጊዜ ነው አይኑን ማየት። ከአንተ ዘይት ተነሳ ድኛለሁ። አመስግኑልኝ እግዚአብሔር። ሰው ለእግዚአብሔር ክብር ስጡ። የሚገርም ነው። እኔ ማለት እዛ እንደተናገርሽኝ በቀባሽው የዛን ቀን ማታ እብጠቱ ሁሉ ጠብቶ ነው ያደረው ነው ያልሽኝ? አዎ በእጄ እንዲዳሰስኩ በቃ በእስራኤል አምላክ ስም ጌታ ሆይ ሁሌ እንዳስለቀስከን ጌታ ሆይ እንዶ የባሪያ ስም አክብር ባልኩ ሳት እግዚአብሔር በእውነት ጸሎቱን እና ዘይቱንም እሱንም አክብሮ እኔን አድኖኛል። የብዙ ጊዜ እንደ ዳዌ ነው። ከዛ ቀን ከሰኞ ቀን ጀምሬ ድኛለሁ። ኢሮብ ወዲያውኑ ጉዞ ወደዚህ ቀጥ እያለሁ። አመስግኑልኝ። ለጌታ ክብር ይሁንለት። ሃሌሉያ። ለእኔ የሆነው ባለፈው ሮብ እዚህ ፕሮግራም ላይ ነው እና ሲመጣ በጣም እየታመምኩ ነው የመጣሁት። የሚያመኝም ደግሞ እጅ ከዚህ መልስ በጣም በቃ አበጠና በጣም እያመመኝና እያሰቃየን ነበር። በሽታውና ስቃዩ ይዤ ወደ እግዚአብሔር ቤት መጣሁ። እጅ በጣም አብጦ ነበረ። አዎ ከዚህ መልስ ማለት ነው። እና ሲመጣ እንዲህ ሆኜ ነው የመጣሁት በጃኬት ሸፍኜ እና ለማንም አልነግርም በቃ ይህን እግዚአብሔር ታያለ እያልኩ በጃኬት ውስጥ እንደዚህ በቃ እጄን አድርጌ በቃ ምንም አይታጠፉም አብጧል። እና መጥቼ ፕሮግራሙ እየተካፈልኩ ዘይትና ውሃ ያስኩና እዚህ መጥቼ ውሃውና ዘይቱን ያው በኢየሱስ ስም ብሎ ነኩ። ወስጄ ዘይቱና ውሃውን በእጄ ዘይቱን ቀባው፣ ውሃው ጠጣው። ማታ ልክ እንደርኩኝ እብጠቱ እዚህ ጋር የነበረው ቁስሉ በቃ መድረቅ ጀመረ። ዛሬ ለጌታ ክብር ስጡ። የሚገርም ነው። እጅግ በጣም ያበጠውን እጅ ይዤ መጥቼ ውሃና ዘይት እዚህ ጋር ተጸልዮ ተሰጥቶኝ ወደ ቤት ሄድኩኝ። እግዚአብሔር ታምራትን ሰራ እያለ ነው። ለጌታ ክብር ይገባዋል። ሃሌሉያ። እና አዋሪው እዚህ ጋር ይበቃ ውሃና ዘይቱም እጁም በእጁ ነካ። ከዛ ሲያልፍ መስከረምም በእጁም ውሃና ዘይቱም ነካ ሄድኩኝ። እና ከዛ በኋላ እግዚአብሔር ይመስገን ያው ፍጹም ሰላም ነን፣ ጤናማ ነን። እጄ መጨብጨብ ይችላል። እንደዚህ መጨብጨብ አልችልም ነበር ባለፈው ሳምንት። ባለፈው ሳምንት ማጨብጨብ አትችልም፣ ዛሬ ደግሞ ታጨበጭባለህ። ከዛ ከዚህ በፊት ማድረግ የማትችሉትን ጉዳይ ዛሬ እግዚአብሔር ታምራትን ያደርጋል። አሜን በሉ። ይሁንባችሁ። ጌታ ኢየሱስ ይባርክ።